Hey guys, ታጀው ጸጋ ነኝ ከሪለርን ዩቲዩብ ቻናል። በዚህ ቻናል ላይ የተለያዩ ኮምፒውተር ሳይንስ ኤንድ ሪሌትድ የሆኑ ኮርሶችን በማዘጋጀት በአማርኛና በእንግሊዝኛ የሚያቀርብላችሁ ይሆናል። ስለዚህ ቻናሉን ሳብስክራይብ በማድረግ ቤተሰብ መሆን ትችላላችሁ። እንዲሁም ለጓደኞቻችሁ ሼር በማድረግ እንዲማሩ ማድረግ ትችላላችሁ ማለት ነው። ስለዚህ የዛሬውን ቶፒካችን እንጀምራለን ማለት ነው። ሃይ ጋይስ እንዴት ናችሁ? ዛሬ ደግሞ በሌላ ቪዲዮ ላይ የተመለስኩት። የባለፉት ቪዲዮዎች ላይ ስለ ዳይናሚክ ራውቲንግ ፕሮቶኮልስ ሰርቻለሁ ቪዲዮ። እነሱን ተመልሳችሁ ማየት ትችላላችሁ። have done about IGRP and also I have done about RIP. So today we have to discuss about EIGRP. This is also one of the advanced routing or dynamic routing protocols in order to create communication between two different networks or two different sections or components ማለት ነው። የተለያዩ ኔትወርኮች ካሉን ወይ ደግሞ የተለያዩ ላኖች ሁለት ላኖች ሊኖሩን ይችላሉ። እነሱ እንዴት ነው ኮሚኒኬት የምናደርገው with the help of dynamic routing protocols ማለት ነው። Among those dynamic routing protocols, EIGRP is one of the famous and the advanced version of IGRP dynamic routing protocols ማለት ነው። ስለሱ እናያለን ማለት ነው። Introduction about EIGRP ማለት ነው። EIGRP stands for what? Enhanced Interior Gateway Routing Protocol ማለት ነው። ይሄ ራውቲንግ ፕሮቶኮል የIGRP አድቫንስድ ቨርዥን ነው ማለት ነው። ምክንያቱም አድቫንስድ ቨርዥን የሆነበት ምክንያት ምንድነው? IGRP አንደኛ ምንድነው የተለያዩ ዊክነሶች አሉበት። ከነዛም ውስጥ አውተንቲኬሽን ለምሳሌ ሳፖርት አያደርግም። ይሄኛው ግን አውተንቲኬሽን ሳፖርት ማድረግ ይችላል ማለት ነው። እንደምታውቁት በቴክኖሎጂ ቤዝድ ወርልድ ላይ ደግሞ ሲንስ ዊ አር ዩዚንግ ኢንተርኔት we need to secure our communications, our channels ማለት ነው። we need communication mechanism, secured communication mechanisms ማለት ነው። እነሱን የምናደርግበት የተለያዩ ሜካኒዝሞች አሉ። እነሱን ሴኪዩር ለማድረግ የምንጠቀመው አንደኛው ዳይናሚክ ራውቲንግ ፕሮቶኮል ምንድነው ማለት ነው? EIGRP ማለት ነው። ይሄ አውተንቲኬሽን ሳፖርት ያደርግልናል። IGRP ግን ሰፖርት አያደርግም ነበረ ማለት ነው። ለዛም ነው ይሄኛው ዲቨሎፕ የተደረገው ማለት ነው። Okay, the another point, it is an advanced distance vector routing protocol. This is also one of the advanced distance vector routing protocols like IGRP ማለት ነው። ልክ እንደ IGRP ይሄኛው ዲስታንስ ቬክተር ራውቲንግ ፕሮቶኮል ነው ማለት ነው። ሌላኛው it supports classless routing protocols, example VLC የምንለው ነው። ያኛውን EIGRPን በምናይበት ታይም ምንድነው ወደ በምናይበት ጊዜ ሳፖርት የሚያደርገው ክላስ ፉል ነው ሳፖርት። ያ ማለት ይሄ አፕዴት ሲያደርግ ሰብኔት ማስኩን ኬሪ አያደርግም። but in this case, in the case of EIGRP, it supports classless. It means that it carry routing subnet mask information is during update ማለት ነው። አፕዴት በምናደርግበት ታይም ራውቲንግ ይሄ ሰብኔት ማስክ ኢንፎርሜሽኖቹን አብረውን ኬሪ ያደርግልናል። ደግሞ አብሮ አፕዴት ወር ደግሞ ለምንፈልገው ዲቫይስ ኢንተርኮሙኒኬት ለምናደርገው ኬሪ ያደርጋል። ደግሞ it supports classless means it carries subnet mask informations along with updates ማለት ነው። Okay, the another one, maximum hop count is 255 ነው, just like IGRP ማለት ነው። ዲፎልቱ 100 ነው። ይሄኛው አሁንም ቢሆን ከሪፕ ይሻላል። ምክንያቱም አትሊስት 255 ሆፕ ካውንት አለን። we can use for large organizations, not at all or not totally. ምክንያቱም ከዛም የበለጠ ኦርጋናይዜሽን ቢያጋጥመን እስከ 255 ሆፕ ካውንት የበለጠ የሚያስፈልገው ኦርጋናይዜሽን ወደ ቢግ የሆነ በጣም ኤክስትሪምሊ ቢግ የሆነ ኦርጋናይዜሽን ወደ ኔትወርክ ዲዛይን የሚኖርን ይሄኛው ስቲል ሊሚቴሽን አለበት ማለት ነው። አትሊስት ቤተር ዛን ሬፕ በት ስቲል there is limitations on this routing protocols also ማለት ነው።
ሌላኛው አድሚኒስትሬቲቭ ዲስታንሱን በምናይበት ሰዓት 90 ነው። የሪፕን 120 መሆኑን በባለፈው ቪዲዮ አይተናል። ስቲል ያኛው 100 ነው የአይጂአርፒ። ይሄኛው ግን አድሚኒስትሬቲቭ ዲስታንሱ ያ ማለት 90 ነው። 90 ሆነ ማለት ከሌሎቹ አንጻር ኮምፔር ስናደርገው ይሄኛው ትረስትድ ነው ማለት ነው። ለምሳሌ አሁን አንድ ቶፖሎጂ ላይ ብዙ አይነት ፓዝ ሊኖራቸው ይችላል። እዛ ፓዝ ላይ ለምሳሌ ኤአይጂአርፒን አፕላይ ብታደርጉ፣ አይጂአርፒን አፕላይ ብታደርጉ፣ ሪፕን አፕላይ ብታደርጉ ሞር ትረስትድ የሚሆነው ይሄ ለስ አድሚኒስትሬቲቭ ዲስታንስ ያለው ነው። ዛት ሚንስ ኢአይጂአርፒ ነው። ምክንያቱም አይጂአርፒን በምናይበት ታይም 100 ነው አድሚኒስትሬቲቭ ዲስታንሱ፣ እንደርሶ ሪፕ 120 ነው። ከነዛ ውስጥ ለስ አድሚኒስትሬቲቭ ዲስታንስ ያለው ሞር ትረስትድ ስለሆነ ፕራዮሪቲ ይሰጠዋል ማለት ነው። እንደ ቤስት ፓዝ ይቆጠራል ማለት ነው። ዲስ ኬስ ዲስ ኢዝ ሞር ትረስትድ ዳን አዘር ሪፕ ኤንድ አይጂአርፒ ራውቲንግ ፕሮቶኮልስ ማለት ነው። ኤንድ አናዘር ዋን አፕዴት የምናደርገው ደግሞ አፕዴት የሚያደርገው ለኔበር ራውተሮች ዊዝን 5 ሰከንድስ ነው። ያ ማለት የአይጂአርፒን በምናይበት 90 ሰከንድስ ነበረ፣ ሪፕን በምናይበት 30 ሰከንድስ ነበረበት። ይሄኛው ግን ዊዝን 5 ሚኒትስ ነው ማለት ነው። ዊዝን 5 ሚኒትስ there will be updates ማለት so it is super faster than the IGRP and ሪፕ ማለት ነው። this is more advantages ማለት ነው። within 5 seconds ሪስፖንስ ያገኛል። ወይ ደግሞ ቶሎ አፕዴት ካለ ሜቢ ፌል ያደረገን ፓዝ ካለ አይደንቲፋይ ለማድረግ or any problem happen ቢያደርግ within 5 seconds ሪስፖንስ ከሌለ we have to take actions ማለት ነው። we have to change or we have to our router will dynamically choose another hold ፓዝስ ማለት ነው። ቹዝ ሆልድ ፓዝ ሆልድ የተደረጉ ፓዞችን ሊስት አድሚኒስትሬቲቭ ዲስታንስ ኦር ሊስት ኮስት ያለውን እንደ ቤስት ፓዝ ቹዝ ሊያደርግልኝ ይችላል አፍተር 5 ሰከንድስ ማለት። ያኛው ግን 30 እና 90 ማለት በጣም ብዙ ነው፣ መቆየት አለብን። ግን ይሄኛው ሞር ፋስተር ዛን ዲ አይጂአርፒ ኤንድ ሪፕ ማለት ነው in order to update our routing informations ማለት ነው። ኦኬ ሌላኛው ምንድነው IGRP uses multicast and also unicast instead of broadcasting ማለት ይሄ ማለት ብሮድካስት ከምናደርግ ይልቅ ዩኒካስት for selected groups ማለት ነው። መልቲካስት ካልን አሁን for example if we have 10 connections, among those 10 connections we might select only 5 or 2 or 3 ማለት ከነዛ ውስጥ የተወሰኑትን ብቻ ሰሌክት አድርገን ብሮድካስት ወይ ደግሞ ሴንድ ማድረግ ማለት ነው። ብሮድካስት ማለት ፎር ኦል ኮኔክትድ ዲቫይስ ነው። መልቲካስት ማለት ግን ኮኔክትድ ከሆኑ ዲቫይሶች ውስጥ ለተወሰኑት ብቻ ፓኬቱን ደግሞ ፎርዋርድ ማድረግ ነው። ዩኒካስት ማለት እንደምታውቁት ዋን ቱ ዋን ነው። ዩኒካስት አስዌላስ መልቲካስት ሊሆን ይችላል ማለት ነው። ይሄኛውን ፎር ኤግዛምፕል መልቲካስት ነው እንደ ቪዲዮ ኮንፈረንሲንግ አይነት ሲስተሞች ካሉ እንደዛም መልቲካስት ነው ፎር ሰሌክትድ ግሩፕስ ኦንሊ ማለት ነው። እንደምታዩት ሪፕ ብሮድካስት ነው የሚያደርገው። ኦኬ ኤአይጂአርፒ ምንድነው? ኢት ኢዝ ኢዚ ቱ ኮንፊገር ፎር ዋን ኤንድ ላንስ ማለት ዋይድ ኤሪያ ኔትወርክስ አስ ዌል አስ ሎካል ኤሪያ ኔትወርክስ ማለት ነው። ምክንያቱም we have limited hop counts, so it is easy to configure, and even it's not in the case of EIGRP we don't have to follow any ዲዛይን ሩል ማለት ነው። ላይክ ኦኤስፒኤፍ አሁን የራሱ የሆነ ዲዛይን ሩል አለ። ያን ሩል መከተል ግድ ይለናል ማለት በት ኢን ዘ ኬዝ ኦፍ ኢአይጂአርፒ ግን ምንም አይነት ዲዛይን ሩል የለውም ማለት ያ ማለት ኮንፊገር ለማድረግ በጣም ቀላል ነው ማለት ነው። በት ኦኤስፒኤፍ በምንበት ሰዓት የራሱ የሆነ ዲዛይን ሩል ስላለው ትንሽ ኮምፕሌክስ ነው የሚሆነው። ደግሞ ኢት ሪኳየርስ አድቫንስድ ስኪል ማለት ነው in order to configure, in order to follow the rules ማለት but in this case no need to follow any design rules, so because of this it's easy to configure for LANs and LANs ማለት ነው. and the other EIGRP is more flexible for network design than OSPF ምክንያቱም ምንም አይነት ሩል ፎሎ አናደርግም just like OSPF, so it's easy ማለት ነው and more flexible even extend ለማድረግም ያን ያክል ችግር አይኖርም in the case of the EIGRP ማለት ነው። Okay, so then is around EIGRP supports equal and unequal load cost load balancing ነው። ሪፕን በምንበት ሰዓት ምንድነው ኢኳል የሆነ ሎድ ባላንሲንግ ነው ሰፖርት የሚያደርገው but this is
supports also unequal and equal load balancing ማለት ነው። ሌላኛው እዚህ ጋር አድቫንቴጁ ምንድን ነው ካልን this is this dynamic routing protocol is more flexible and easy to configure than OSPF ማለት ነው። So as we have talked in the case of OSPF we have to follow design rules ማለት ነው. So OSPF it has own design rules, so we have to follow that rule ማለት ነው. We have to we should have to follow that design rule, but in this case no need to follow any design rules, just design simply topology and we have to configure and we have to apply this EIGRP, so it is more flexible and easy to configure ማለት ነው than OSPF ማለት ነው። አንደኛው ሌላኛው ደግሞ ዲስአድቫንቴጁን በምናይበት ታይም ሳፖርትስ ኦንሊ ሊሚትድ ሆፕ ካውንት ነው። ያ ማለት ምንም አይነት አሁን ለምሳሌ ቢግ የሆነ ኦርጋኒክ ከ255 በላይ ሆፕ ካውንት ቢኖራቸው እንደምታደርጉት ያ ማለት ሌላ መካኒዝም ሊያስፈልገን ነው ማለት ነው። ሶ ይሄኛው አንድ ሞር ሊሚትድ ደግሞ ሊሚቴሽን ወይ ደግሞ ድሮባክ ምንለው ሊሚትድ ሆፕ ካውንት መኖሩ በራሱ እንደ ድሮባክ ይቆጠራል ማለት ነው። ለምሳሌ እንደ ኦኤስፒኤፍ ብናይ አሁን አንኢኳል ደግሞ አንሊሚትድ የሆነ ሆፕ ካውንት ያ ማለት ፎር ላርጅ ኦርጋናይዜሽንስ we can use ማለት but in this case we can use up to 25 hope counts ማለት 255 hope counts ማለት ነው. If we have more than 255 so we cannot use this dynamic routing protocols or የመጨረሻዎቹ ከ255 በላይ ያሉት ሆፕ ካውንቶች ምን ይሆናል ማለት አንሪቼብል ነው የሚሆኑት ማለት ምክንያቱም ሰፖርት የሚያደርገው እስከ 255 ብቻ ስለሆነ ይሄኛው ከዛ በላይ ቢኖረን ሞር አፕሊኬብል አይሆንም ማለት ነው። ሶ ሌላ ዌይ ኦር ደግሞ ሌላ ዳይናሚክ ራውቲንግ ፕሮቶኮል ልንጠቀም እንገደዳለን ማለት ነው። በት ለስሞል ኦርጋናይዜሽን or if we have less than 255 then this will be applicable and so this is about what EIGRP ማለት ኢንተርኔት ጌትዌይ ራውቲንግ ፕሮቶኮልስ ማለት ነው። Okay, so this is all about EIGRP, and also we have seen the previous three types of parameters: administrative distance, metric, and also autonomous number system ያልናቸው EIGRP ላይ more applicable ማድረግ እንችላለን ደግሞ መጠቀም እንችላለን ማለት ነው። ሶ እነዛ ሶስቱ ፓራሜትሮች የባለፈው ቪዲዮ ላይ የሰራኋቸው ፓራሜትሮች እዚህ ላይም and also EIGRP ላይ መጠቀም እንችላለን ማለት ነው። ሶ ይሄ ነው ስለ EIGRP ያለን። ኔክስት እንዴት EIGRP ኮንፊገር እናደርጋለን የሚለውን የምናይ ይሆናል ማለት ነው። ሶ ለዛሬው እዚህ ጋር ይብቃን። ቪዲዮን ከወደዳችሁት ላይክ፣ ሰብስክራይብ፣ ሼር፣ ኮሜንት አድርጉ። ኔክስት በሌላ ቪዲዮ እንገናኛለን። እስከዛው ባይ ባይ። መልካም ቆይታ።